አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል። ተመልካቾች አሁን የደረሰን ሰበር ዜና አለ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሞታቸው ምክንያት ፖሊስ እየመረመረ መሆኑን አስታውቋል።